ኮድ ኦፍ ኢንጌጅመንት አለ እንገናኝበት ስርዓት አለ ከዚህ በቀኝና በግራ ካላችሁ አባቶች እያንዳንዱ የሚወጣው ቃል እያንዳንዱ የሚወጣው ሐሳብ መንግስትን ይመሩ ሰዎች ከፍተኛ ብስራተኛ ያላችሁ ባለሀብቶች ያሉበት ስለሆነ እንደ ወንጌል ንገሩን ምትሰዳደቡ ከሆነ እኛ ሞተን እንሰዳደባለን ከታ መጣችሁት ካሉን ከነሱ ተመረን ላል ምትከባበሩ ከሆነ እኛ ሞተን ያጠፉትን ይቅርብለን እንከባበራለን ከታ መጣችሁት ሲሉ ከአባቶቻችን ተማን ላል ይቅር ምትባባሉ ከሆነ ብዙ ጉዳይ አለን እኛ ብዙ ይሰደቡናሉ ብዙ ይታሰሩዋሉ ብዙ ጥያቄ ያለ ገና ይቅርታ እናንተ ውስቃየን እኛም ይቅር እንላለን ከእናንተ ተምረን ያላስተማራችሁን ነገር ግን አትጠይቁን ያልዘራችሁትን ነገር ለምን አልበቀለም ብላችሁ ግን ዳትጠይቁ ዛሬ ለኔም ለስራ ኃላፊዎችም ለሽማግሌዎችም የፈልገው ነገር ትህትና የተሰበረ ልብ ሰላምን የሚሻ ወንድምን የሚያከብር ማንነት ነው እሳቸውን አባት እሳቸው ካላከበሩ ስለምን ምን ብሎ ያስተምሩ ይችላል እና በመካከላችሁ መከባበርን መደማመጥን ሐሳብ መቀባበልን ምናልባት ድካም እንኳን ካለ መደጋገፍን እንድታሳዩን በጣም በታላቅ ትህትና ጠይቃችኋለሁ። ኦርቶዶክስ በጣም በጣም እድለኛ ቸርች ናት። አሁን እናንተ ሰሞኑን ተጨነቅን ተናጥን ትላላችሁ እድለኞች ናችሁ። ትልቅ ትምህርት አግኝታችኋል። ኦርቶዶክስን የሚያፈርስ መርዝ በኦርቶዶክስ ውስጥ እንዳለ ብልጽግናዎችን ብዙ ትምህርት አግኝተንበታል። እኛን የሚያፈርስ መርዝ በውስጣችን እንዳለ ኢትዮጵያንም ተምሮበታል። ኢትዮጵያን የሚያፈርስ መርዝ በእኛው በኢትዮጵያን ውስጥ እንዳለ ለምን እባብ ኖረ ለምን እባብ መርዝ ይዞራል አይባልም። እባብን ማኔጅ ማድረግ ነው እንጂ ተፈጥሯል ከመርዙ ጋር አለ እንዳያጠቃን እንዳያጠፋን መከላከል ነው። እና እንደ ትልቅ ትምህርት ወሰዳችሁ እኔ በኔ ሐሳብ ማታም ሳስብ የነበረው ኦርቶዶክስ ምናልባት የበለጠ ጠንክራ የበለጠ አብባ የበለጠ ብዙዎች የምታጠፉበት እድል ያገኘች ይመስለኛል። በአንዳንድ ኩርፊያ የተበተኑ በጎችም ሊሰበሰቡ ይችላሉ። እንደዛ ነው የምገምተው። ግን ውጤት የመጨረሻ ያማረ ውጤት የሚለካው በእናንተ በእያንዳንዷ ቃል አላት ነገር አለም በእያንዳንዷ ቃል ውጤት ነው። ይሄን ታሳቢ አርጋችሁ በዚህ ወገን ያላችሁ አባቶች በዚህ ወገን ያሉ አባቶች በጣም እንደሚወዷችሁ በሰሞኑ ውይይታችን የእናንተን መጉደል በከፍተኛ ሀዘን ሲያነሱ እንደነበረ በእናንተ መሄድ በእናንተ መለየት በፍጹም ደስታ የሌላቸው መሆኑን አብረን ተወለድን የሚሉ ሰዎች እንደነበሩ ያሰባችሁ በዚህ በኩል ያላችሁ ደግሞ ሀዘን ተሰምቶናል ተገፍተናል የሚሉ ሰዎች ስለሆኑ በአባትነት ስሜት እንዴት ማቀፍ እንደሚቻል በማሳየት ውይይት እንድትጀምሩ አደራላለሁ። እኛና ታዛቢዎች ዋናው ስራችን መማር እድሜ ልካቸውን ወንጌል እየሰበኩ ራሳችን ሞተናል የሰማያዊ መንግስት ለመውረስ እንጂ በመንደር ምንም ተስፋ ምናረገው ነገር የለም ያሉ ሰዎች እንዴት ችግር እንደሚፈቱ ዛይን ማርና እኛ ደግሞ መነዝረዋለን። ነገር ትግራይ ጋር ተቋጨም ገና ብዙ ጉዳይ አለን እና አስተምሩን እንዳባት አስተምሩን መቼም ጸልያችሁ ነው ጠቅ ተስፋ አረጋለሁ። ግን የዛሬው መድረክ ለየት ያለ ስለሆነ በዚህ በኩል አንድ በዚህ በኩል አንድ አባት በተራ ተጸልዩና ከጸሎት በኋላ ወደ ውይይታችን እንቀጥላለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እስካሁን ሰዓት በረድኤት ያልተለየን አምላካችን እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ
ساعات الليل تنبارك قدسة نيان هلا جنن دي يا مارا صلوت يسطاچو اغزابير دمو يرق طبا بيستاچو بسمونو سبسبا ብዙ አባቶች ጋር ለመገናኘት ለመተዋወቅ እድል አግኝቻለሁ። ነዋና ወይኔ ስብሰባ ከመጀመሪያ በፊት አንድ ሁለት ሶስት ደቂቃ ለአንድ አባት እድል ሰጣለሁ። እኛ አባት አባናት ናይል ይባላሉ። ኦሮምኛና አማርኛ አሳምሮ ይናገራሉ። ከባድ ሰባኪ ናቸው። ፍቅርም ያቃሉ ሲጣሉም ደሞ እስከመጨረሻው ይጣላሉ። የጸብን ክፋትም ያቃሉ የፍቅርን ኃያልነትም ያቃሉ። እና ሰሞኑ በነበረው ውይይት ብዙ የረዱኝ ናቸው። ሲከፋቸውና ሲያዝኑ እስከ ጥግ ይናገራሉ። መለስ ደሞ ሲሉ ይቅርታንም ያቃሉ መሰብሰብ ያቃሉ። እና አንድ 5 ደቂቃ ስለ ጸብ ከዚህ ደግሞ ስለ ይቅርታ ስለሳቸውም የልብ ገርነት የሚያሳይ ንግግር ካደረጉልን በኋላ ወደ ሰዋችን እንገባለን። አባናት ናይ ለሰሞኑን ሚጣፍጠውን ቋንቋ ዛሬ መስማት ፈልጋል። ክቡር ጠቅላይ ሚኒስትር፣ ክቡራን ሚኒስትሮች ስለ ተፈቀደልኝ አመሰግናለሁ። አባቶችም እንደምን አደራችሁ። ከጸብ ይልቅ ስለ ፍቅር ብንናገር መልካም ይመስለኛል። የምናመልከው አምላክ የፍቅር አምላክ ነው፣ የሰላም አምላክ ነው። የሚያስተዳድረን የሚገዛን በፍቅር ነው፣ በሰላም ነው። አምባገነን ገዢም አይደለም። ሙሉ ነጻነት ሰጥቶን ያንን ነጻነታችንን አክብሮ በነጻነታችንን ተጠቅመን ፈርተነው ሳይሆን ወደነው እንድናመልከው ሲፈጥረንም ገና ከጅምሩ ከሌሎቹ ፍጥረታት ለይቶ ነው እኛን የፈጠረን። ሌሎቹን በሐሳብ ግማሾቹን ቃል በመናገር መጨረሻ ላይ ግን እኛን ሲፈጠረን ከመላእክት ሁሉ አልቆ አስበልጦ እኛን ሲፈጠረን በእጁን የፈጠረን አበጃጀው ነው የሚለው። በእጅ የፈጠረው ሰውን ብቻ ነው። ሁሉን ነገር አዘጋጅቶለት ለሰው የሚመቸውን ነገር አየሩ ነፋሱን ኦክሲጅኑን በአጠቃላይ አዘጋጅቶለት ጥሩ ማረፊያ ቦታ ማዘጋጅቶለት በስተመጨረሻ ነው ሰውን የፈጠረውና ፍቅሩን ገለጸለት። በአፈጣጠሩ ገና ከጅምሩ እናም ጥሩ ቦታ አስቀመጠው፣ የሚኖርበትን መመሪያም ሰጠው፣ ሁሉን እንዲገዛ ሁሉን እንዲነዳ ፈቀደለት። አንዲት ነገር ብቻ እንዳይነካ የሚያለያያቸው ነገር ይሄን ነገር ከነካ እንደሚያጣላው እሱም እንደሚሞት ከአምላኩም እንደሚለይ ያቺን ነገር ግን መንካት እንደሌለበት መመሪያ ሰጠው። የሰው ልጅም ያንን ነገር ተቀበለ፣ በደስታ ተቀበለ። ኑሮውም በደስታ ነው፣ ኑሮውም ሰላማዊ ነው። ሁሌም እግዚአብሔርን እያመሰገነ ለአንድ 7 አመታት ያህል ቆየና በስተመጨረሻ ሌላ ድምጽ መስማት ጀመረ፣ የማይሆን ነገር መስማት ጀመረ። ከነበረበት ፍቅር የሚለየው ከሱ የሚያርቀው ግን ከእግዚአብሔር ትክክል ሊያረገው የሚችል የሚመስል እንግዲህ ታሪኩን ሁላችሁም ስለምታውቁት ያንን መዘርዘር አስፈልጊ አይደለምና በኋላ ላይ የሰው ልጅ ተሳሳተ። ሲሳሳት ነግሬህ አልነበር ወይ ይሄን ነገር እንዳትነካ? ገና ከመሳሳቱ
የነበረውን ጸጋ አጣ ከክብሩ ተዋረደ መደበቅ ጀመረ እንደው ማንንም ሳይነካው በራሱ መሸሽ ጀመረ መደበቅ ጀመረ እግዚአብሔር እንደ ድሮ ሲመጣ ፍለጋ ሲመጣ በቦታው ሳይገኝ ቀረ ከዛ አካባቢ አልነበረም አዳም ሆይ የት ነህ እያለ መጣራት ጀመረ እግዚአብሔር አሁን ለእግዚአብሔር አዳም የት እንዳለ ጠፍቶት አይደለም እና በኋላ አላዋቂ ስጋ እንደሚለብስ ሲያመላክት ነው ብለው ነው እነተም አልቀረም አዳም የተመኘው አምላክ መሆን ነበር እሱ ነገር ከእግዚአብሔር ያለ ያየዋል አሁን እግዚአብሔር ከተደበቀበት ቦታ ይቅርታ አዳምን አገኘው ቃል ገባለት እንደሚያድነው በስተመጨረሻ የሚደንቀው ሲያበጃጀው የገለጸለትን ፍቅር ገና ሲፈጥረው የገለጸለትን ፍቅር ሞተለትና የመጨረሻ ፍቅሩን አሳየው አሁን እዚህ ጋር ምን ረዳው አዳምም የተመኘውን ነገር አላጣም አምላክ መሆን ነበር የተመኘው ሆነ ሰው አምላክ አለ ነው ሆነ አምላክ ሰው አለ ነው ሆነ በእኛ እምነት ክርስቶስ ሰው ነው አምላክ ነው ፍጹም ሰው ፍጹም አምላክ ነው ብለን የምናምነውና አዳም የመጨረሻ ምኞቱን አምላክ የመሆኑን ምኞቱን በክርስቶስ አገኘው ሰው አምላክ መሆን ነበር የተመኘው ተፈጸመለት ሰው አምላክ ሆነ ማለት ነው እና ፍቅሩን የገለጸው ራሱን በመሰዋት በመሞት ህይወቱን አሳልፎ በመስጠት ስለ ሰው ማለት ነውና የምናመልከው አምላክ ይሄንን አምላክ ነው ፍቅሩን የገለጸልንን አምላክ ነው የምንሰብከው ፍቅርን ነው የምንሰብከው ሰላምን ነው እንደ ሰው ልንሳሳት እንችላለን ልናጠፋ እንችላለን ጻድቅ 7 ጊዜ ወድቆ 7 ጊዜ ይነሳል ይባላል መውደቅ እኮ ጥፋት በአንድ በኩል እኮ አዳምን እኮ አንወቅሰውም በማጥፋቱ ብቻ አንወቅሰውም አምላክ ለመሆን እድሉን እንድናገኝ አድርጓል በአንድ በኩል እኮ ክርስቶስ አምላክ በመሆኑ ማለት ነው አምላክን ወደ ምድር እንዲመጣ ከኛ እንዲቀላቀል እንዲዛመደን ወዳጃችን እንዲሆን ዘመዳችን እንዲሆን አባታችን እንዲሆን አድርጎናልና የምናልከው የፍቅር አምላክ ነው የሰላም አምላክ ነው አባቶቻችንን ወንድሞቻችንን እንወዳቸዋለን እናከብራቸዋለን ሁለቱ ከኛ ቀደም ብለው ከሶስታችንም ቀደም ብለው የተሾሙ አባቶች ናቸው አባቶቻችን ናቸው እንደ አባትነት እንደ ታላላቆቻችን ስናከብራቸው ዝቅ ብለን ቅድሚያ ለነሱ ስንሰጥ የነበሩ አባቶች ናቸው አንዱ አብረን ነው ከኛው ጋር የተሾም ነው ማለት ነው እና አሁንም እኔ እንዳላረዝም ደቂቃ እንዳልወስድ ሰላምን እንወዳለን እንፈልጋለን ቤተክርስቲያናችን እንድትታወቅ አንፈልግም ሀገር እንዲታወቅ አንፈልግም ሰላም እንዲናጋ አንፈልግም ፍቅርን ፈልጋለን ያንን ፍቅር ደግሞ የጠፋውን ፍቅር መመለስ የምንችለው እኛው ነን የደፈረሰውን ሰላም ማስተካከል የምንችለውን እኛው ነን ወደ ንግግራችን ውስጥ ስንገባ የምናመጣቸው ነገሮች የተሻሉ ሊሆን ከእግዚአብሔር ይስጥልኝ በጣም ጥሩ መልእክት ነው